ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? የሚያዚያ 2 ቀን 2013 ዓመተ ምህረት የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። ወደ ዝርዝር ዘገባዎች ከመግባታችን በፊት ዋና ዋና ዜናዎቻችንን እንጠቁማችሁ። ሱዳንና ግብጽ ኢትዮጵያ የዳሲውን ግድብ ሁለተኛ ዙር የውሃ ሙሌት እንዳታደርግ ያለ የሌላ አቅማቸውን እየተጠቀሙ ቢሆንም በዛሬው ዕለት ኢትዮጵያ መርዶ የመሰለ የግብዣ ደብዳቤ ልካላቸዋለች። ይህ ግብዣ ኢትዮጵያ ምን ያህል በራሷ እንደምትተማመን ያሳያል እየተባለ ይገኛል። ኢትዮጵያ የላከችው የግብዣ ደብዳቤ ምንድነው የሚለውን በዜና ዘገባችን ያገኙታል። በአጣዬ ከሚሴ ጥቃት ተጠርጥረው የተያዙ ሰዎች ከበላይ በመጣት ዛዝ መለቀቃቸው ተነግሯል። በዚህ ጉዳይ ዘርዘር ያለ መረጃ ይዘናል። አንድ የሱዳን ከፍተኛ ባለስልጣን ኢትዮጵያና ሱዳን ያወዛገበ ስለሚገኘው አልፋሽጋ ግዛት ሚስጥር አውጥተዋል። የተባበሩት አረብ ኤምሬት ቦታውን ከኢትዮጵያ ጋር ለሁለት ተካፈሉት በሚል ለሱዳን ያቀረበችውን አማራጭ ሱዳን ውድቅ ማድረጓን አስታውቃለች። ባለስልጣኑ ስለ አልፋሽጋ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጠቅሰው ተሰርቷል ያሉትን የሴራ ሚስጥር አጋልጧል። ሴራው ምንድነው? ሚስጥሩ ምንድነው? ጉዳዩን በዝርዝር እንዳስሰዋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን በወቅታዊ ጉዳዮች ላይ መግለጫ ሰጥታለች። ምን አለች? በዜናችን ተካቷል። ኢትዮጵያ ከግድቡ ሙሌት በፊት ሱዳንና ግብጽ ለመረጃ ልውውጥ ባለሙያዎችን እንዲመድቡ የግብዣ ደብዳቤ ላከች። ኢትዮጵያ ከታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በፊት ሱዳንና ግብጽ ለመረጃ ልውውጥ የሚሆናቸውን ባለሙያዎች እንዲመድቡ ግብዣ አቀርባለች። ይህ የኢትዮጵያ ግብዣ ጥሪው ደርሶኛል አመስግኛለሁ የሚለውን ዘፈን ያስታወሰውናል። መሞላት የለበትም በማለት ሽንጣቸውን ገትረው እየተሟገቱ ለሚገኙት ሱዳንና ግብጽ ኢትዮጵያ እጅ የሰጠቻቸው አትመስልም። ይልቅ የምትሉትን ነገር አቁሙና ውሃውን ስሞላ የሚዘግቡላችሁን የመረጃ ባለሙያዎች እንድትልኩ ይሁን ስትል ግብዣዋን አቅርባላቸዋለች። የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በመጪው ክረምት ወቅት ለምታከናውነው የውሃ ሙሌት ግብጽና ሱዳን የግድብ ባለሙያዎችን እንዲመድቡ በይፋ መጋበዛቸውን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ በላከው ደብዳቤ መሰረት ግብዣው የሶስቱ ሀገራት ብሔራዊ ገለል ተኛ የሳይንስ ምርምር ቡድን ባቀረበው የሙሌት የጊዜ ሰሌዳ ላይ በተደረሰው መግባባት መሰረት እንደሆነ ተገልጿል። መረጃ የሚለዋወጥ ሰው መመደብ ትክክለኛ የሆነ የመረጃ ልውውጥ ያፋጥናል። በአፍሪካ ህብረት ስር የሚደረገው የግድቡ ድርድር እስከሚጠናቀቅ ድረስ በሶስቱ ሀገራት መካከል መተማመን ይፈጥራል ብሏል መግለጫው። ሚኒስትሩ በጻፉት ደብዳቤ ካርቱም ውስጥ በፈረንጆች 2015 በሱዳን በሶስቱ ሀገራት በተፈረመው የመርሆች ስምምነት መሰረት በመጀመሪያው የግድቡ ሙሌት ህጎችና መመሪያዎች ላይ ስምምነት ላይ መድረስ እንደሚያስፈልግ ገልጸዋል። ሚኒስትሩ የኢትዮጵያ የመጀመሪያውን መረጃ የሚለዋወጡ ሰዎች ስብሰባ ለማካሄድ ፍላጎት አላትም ብለዋል። ባለፈው መጋቢት 10 በአጣዬ ከተማ ከተቀሰቀሰው ግጭት ጋር በተያያዘ 81 ተጠርጣሪዎች ተይዘው የነበረ ቢሆንም ከበላይ አካል በተሰጠ ትዕዛዝ እና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርጓል ተባለ። በአማራ ክልል በኦሮሞ ብሔረሰብ ዞን እና በሰሜን ሸዋ ዞን አዋሳኝ አካባቢዎች ተቀስቅሶ በነበረው ግጭት 303 ሰዎች መሞታቸውን የኢትዮጵያ ህዝብ እንባ ጠባቂ ተቋም ማስታወቁ ይታወሳል። የኢትዮጵያ ህዝብ ዋና እንባ ጠባቂ እንዳለ ኃይሌ አብዛኞቹ በጥይት ተመተው መሞታቸውን ለፈረንሳይ ዜና አገልግሎት አረጋግጠዋል። ሟቾቹ የጸጥታ አስከባሪዎችና ሰላማዊ ሰዎች መሆናቸውንም ጨምረው የተናገሩ ሲሆን ተቋሙ ባለፈው ሐሙስ ባወጣው መግለጫ እንዳለው 369 ሰዎች በግጭቱ ተጎድተዋል። ተቋሙ ባለፈው መጋቢት 10 በአጣዬ ከተማ ከተቀሰቀሰው ግጭት ጋር በተያያዘ 81 ተጠርጣሪዎች ተይዘው የነበረ ቢሆንም ከበላይ አካል በተሰጠ ትዕዛዝና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርገዋል ተብሏል። ኢትዮጵያና ሱዳን እየተወዛገቡበት በሚገኘው አልፋሽጋ ግዛት የተባበሩት አረብ ኤሚሬቶች ያቀረበችውን አማራጭ ሱዳን ውድቅ አደረገችው። የሱዳን ሉዓላዊ ምክር ቤት አባልና የሰሜናዊ የሱዳን ህዝብ ነጻ አውጪ ንቅናቄ መሪ ማምሊካ አጋር እንዳሉት የተባበሩት አረብ ኤሚሬቶች ኢትዮጵያና ሱዳን እየተወዛገቡበት ባስ ሲልም ጦር የሚማዘዙበትን የአልፋሽጋ ማዕዘን ጉዳይ እልባት ለመስጠት ያቀረበችው ሀሳብ ተቀባይነት የለውም ብላለች። እንደ አጋር ከሆነ አቡዳቢ አዲስ
ህዝብ ላይ ይዛው የመጣቸው መፍትሄ አማራጭ ያልፋሽ ጋማዘንን ለሁለት ከፍሎ ለተወዛጋቢ ሀገራቱ ማከፋፈል ነው። ይህ ደግሞ ፍትሃዊ አይደለም ሲሉ ነቅፈውታል። ከዚህ ቀደም አልሃበር አፈትልኮ ወጥቶ አገኘውት ባለው ዘገባ ግን የአቡዳቢ እቅድ በስፍራው ኢንቨስትመንት ማካሄድ የሁለቱን ሀገራት አስተዳደሮች ተጠቃሚ ማድረግ የሚለው ነበር። ሱዳን ትሪቡን ደግሞ ማሊካ ጋርን ዋቢ አድርጎ እንደዘገበው አቡዳቢ የሱዳን ያሉትን መሬት ሸንሽና ለታከፋፍላቅዳለች። ይህ ያልፋሽ ጋማዘን ቀውስ አሁን ስልጣን ላይ ባለው ሳይሆን በቀድሞ የጠቅላይ ሚኒስትር መለስ ዜናዊና በቀድሞ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር ስምምነት የመጣ ነው ሲል ወቅሰዋል። አጋር እንደሚሉት የቀድሞ ኢትዮጵያ ጠቅላይ ሚኒስትር በኤርትራ የሚደገፉ የሱዳን አማጽያን ወደ ካርቱም እንዳያቀኑና አመጽ እንዳይቀሰቅሱ ያደርጋሉ። አልበሽር ደግሞ በመትኩ አልፋሽ ጋላ የኢትዮጵያ አርሶ አደሮች እንዲያለሙ ይፈቅዱላቸዋል። እኔ አማጽ ቡድን መሪ ነበር ጉዳዩን በሚገባ ነው የማውቀው የሚሉት አጋር አሁን እየተፈጠረ ያለው ነገር ምንም ሳይሆን አፈታሪክ ነው ሲሉ አቃለውታል። ረጅም አመታትን በድንበር ላይ እንዳሳለፉ የሚነገርላቸው የሱዳን ሉዓላዊ ምክር ቤት ሊቀመንበር ሌፍተናል ጀነራል አብዱል ፈታህ አልቡርሃንም በተመሳሳይ ለድንበሩ ውዝግቡ ተጠያቂ የቀድሞ አለቃቸው አልበሽር መሆናቸውን በመጥቀስ ይከሳሉ። አልቡርሃን ሀገራቸው ከኢትዮጵያ ጋር የምትወዛገብባቸውን ስፍራዎች 95% በቁጥጥር ስር በመዋል ከሀገር ውስጥ እየተነሳባቸው ያለውን ተቃውሞ ለማርገብና ቁቡልነት ለማግኘት ተጠቅመውበታል በሚልም ይታማሉ። የውጭ ጉዳይ ሚኒስቴር የኢትዮጵያ መንግስት ካስቀመጠው አንድ ወሳኝ ካለው መስፈርት ውጪ ስለ አቡዳቢ ስምምነትም ሆነ የሱዳን ሹማምንት ስለሚሰጡት አስተያየት ያለው ነገር የለም። የሰው ህይወት ተከፍሎ የሚሳካ ማንኛውም ምድራዊ ፍላጎትና አላማ ጠባሳው ለትውልድ ይተርፋል ስትል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተዋወቀች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በወቅታዊ ሀገራዊ ጉዳዮች ላይ መግለጫ አውጥታለች። ቤተክርስቲያኗ ሃይማኖታዊ፣ ማህበራዊ፣ መንፈሳዊና ህዝባዊ ግዴታዋን በየዘመኑ በመወጣት ሐዋርያዊ ተልእኳን ስትፈጽም ቆይታለች ያለው መግለጫው ዛሬም የሚጠበቅባትን ሐዋርያዊና ማህበራዊ ተልእኮ ለመፈጸም የሚቻለውን ሁሉ እያደረገች ትገኛለች ብሏል። በአሁኑ ጊዜም በአገራችን የተከሰቱ የተፈጥሮም ሆኑ ሰው ሰራሽ ችግሮች ከዕለት ወደ ዕለት እየተባባሱ ሲሄዱ ቤተክርስቲያን የሚጠበቅባትን ከማድረግ አልተቆጠበችም ያለው ቤተክርስቲያኗ መግለጫ የቤተክርስቲያኗ ታሪካዊ ገዳማት፣ አበው መነኮሳትና የአብነት መምህራን የሆኑት ሊቃውንት በአንድነት ሆነው ካለባቸው መንፈሳዊ ግዴታ አኳያ በሀገሪቱ አካባቢ ትምህርት፣ ስብከት፣ ጾምና ምህላ አውጃለች፣ ምህረትን ከፈጣሪ ስትለምን ቆይታለች ብሏል። በሀገሪቱ አሁንም ያልተፈቱ ችግሮች መኖራቸውን በማውሳት በየአካባቢው በዜጎች ላይ ለሚፈጸመው ጥቃት ሰላምን የመፍትሄ አማራጭ ለማድረግ ሁሉም የድርሻውን እንዲወጣ ጠይቃለች። በሀገሪቱ ልዩ ልዩ አካባቢዎች ህይወታቸውን እያጡ ያሉ ንጹሃን ዜጎች ሁኔታ አሳሳቢ በመሆኑም መንግስት የዜጎችን ህይወት የመጠበቅ ኃላፊነቱን እንዲወጣ ቤተክርስቲያኗ ጥሪ አቅርባለች። የሰው ህይወት ተከፍሎ የሚሳካ ማንኛውም ምድራዊ ፍላጎትና አላማ ጠባሳው ለትውልድ ይተርፋልና ለሀገር ሰላምና ለህዝብ ደህንነት ሁላችንም በጋራ እንቁም ስትል ጥሪ አቅርባለች። ውድ አንዳፍታ ቤተሰቦች ዜናዎቻችን የተከታተላችኋቸው ነበሩ። መልካም ጊዜ እንዲሆንላችሁ ተመኘን።